መንግስት እየታየ ያለውን የዋጋ ንረት ለማረጋጋት ክትትልና ቁጥጥር ስራውን አጠናክሮ ሊያጠናክር እንደሚገባ የህዝብ ተወካዮች ምክር ቤት አባላት ጠየቁ። የህዝብ ተወካዮች ምክር ቤት ዛሬ ባካሄደው መደበኛ ጉባኤው የቀረበለትን የፌዴራል መንግስት ተጨማሪ በጀትና የወጪ አሸፋፈን ማስተካከያ ረቂቅ አዋጅንም ተመልክቷል። በረቂቅ አዋጁ 9.89 ቢሊዮን ብር ለመደበኛ ወጪ እንዲሁም 18 ቢሊዮን ብር ደግሞ ለወጪ አሸፋፈን ማስተካከያ በአጠቃላይ 27.89 ቢሊዮን ብር በረቂቅ አዋጁ ቀርቧል። ወይንሸት ደጀኔ በዚህ ጉዳይ ተጨማሪ መረጃ አዘጋጅታለች። የኢፌድሪ የህዝብ ተወካዮች ምክር ቤት የ2012 በጀት ዓመት የፌዴራል መንግስት የተጨማሪ በጀትና የወጪ አሸፋፈን ማስተካከያ ረቂቅ አዋጅን መርምሯል። ምክር ቤቱ በ2012 በጀት ዓመት ስራ ላይ እንዲውል ጠቅላላ ወጪ ብር 387 ቢሊዮን ብር በጀት ማጽደቁ የሚታወስ ነው። ከተያዘው በጀት ጀምሮ ተግባራዊ የሚደረጉ የኢኮኖሚ ማሻሻያዎችን ያካተተ ሀገር በቀለ የኢኮኖሚ ማሻሻያ ፕሮግራም በመዘጋጀቱም ነው በ2012 በበጀቱ ላይ ለውጦችን ለማድረግ እንዳስገደደ የተጠቆመው። ለተጨማሪ በጀቱ መሰረታዊ መነሻ በቅርቡ መንግስት ያዘጋጀው ሀገር በቀል የኢኮኖሚ ማሻሻያና ኢኮኖሚ አሁን ከገጠመው ተግዳሮት የሚላቀቅበትን የፖሊሲ እርምጃዎች ተግባራዊ ማድረግና ወደ ውጤታማና ጤናማ ጉዞ ተመልሶ ኢኮኖሚ እንዲቀጥል ለማስቻል ታሳቢ ያደረገ ነው። በጀቱ አመቱ ከጸደቀው የታክስ ገቢ እቅድ በላይ ገቢ ሊሰበሰብ እንደሚችል በበጀት አመቱ 5 ወራት ውስጥ የተሰበሰበው የታክስ ገቢ አፈጻጸም በግልጽ አመላክቷል። አዲሱ የኤክሳይዝ ታክስ ተጨማሪ ገቢ እንደሚገኝ ታሳቢ ያደረገ ነው ማለት ነው። በአጠቃላይ የኢኮኖሚ ማሻሻያው ተግባራዊ ሲደረግ ከፌዴራል መንግስት ታክስ ገቢ በበጀት ከተያዘው በጀት በተጨማሪ በመጠየቁና የበጀት ጉድለቱ እንዲስተካከል የቀረበ በመሆኑ በረቂቅ አዋጁም 9.89 ቢሊዮን ብር ለመደበኛ ወጪ፣ 18 ቢሊዮን ብር የወጪ አሸፋፈንን ለማስተካከል፣ በአጠቃላይ 27.89 ቢሊዮን ብር የተያዘ በጀት ለምክር ቤቱ ቀርቧል። የምክር ቤቱ አባላትም ከተጨማሪ በጀት የተያዘለትን ዓላማ በአዎንታዊ መልኩ ተቀብለው በተለይም የዋጋ ግሽበትና የኑሮ ውድነት ላይ መንግስት ትኩረት ሊሰጥ እንደሚገባም አሳስበዋል። ወጪዎች ይኖራሉ። ለምሳሌ 7.9 ቢሊዮኑ ለጄኤጂ የኩል ስራ ኩል ክፍያ ለመንግስት ሰራተኞች የሚከፈል ነው። ይሄ ተገቢ ነው። እንደውም በመንግስት ሰራተኞች ዘንድ ዘግይቷል የሚል ቅሬታ ሲነሳ ስለነበረ መያዙ ተገቢ ነው። ነገር ግን ይህንን ማስተካከያ መሰረት በማድረግ በሸቀጦች ላይ ሰው ሰራሽ የሆነ የዋጋ ንረት እንዳይኖር መንግስት ጥብቅ ክትትል ማድረግ ስላለበት የሚመራለት ቋሚ ኮሚቴም ከዚህ አንጻር ምን ያህል መንግስት ዝግጁ ነው? ዝቅተኛ ገቢ ላላቸው ማህበረሰቦች ፈተና እየሆነ ያለውን የዋጋ ንረትን በህግ ማግባብ አንዳንድ አስተዳደራዊ እርምጃዎችን በመውሰድ ማስተካከል ካልተቻለ አሳሳቢ ሁኔታ ላይ እንዳለንም ከትኩረት ገብቶ ቢታይ የሚል ሀሳብ ለማቅረብ ምክር ቤቱ የቀረበውን ረቂቅ አዋጅ መርምሮ በሙሉ ድምፅ ለገቢዎች በጀትና ፋይናንስ ቋሚ ኮሚቴ መርቷል። ምክር ቤቱ በሌላ በኩል የተመለከተው ጉዳይ የወጪ ድግግሞሽን ለማስቀረት ይወጣ የነጠላ ኦዲት ረቂቅ አዋጅን መርምሯል። ረቂቅ አዋጁ ለክልሎች የፌዴራል መንግስት የሚሰጠውን ድጋፍና ድጎማም ኦዲት የሚደረግበትን ሁኔታ ህገ መንግስቱን የተከተለ እንዲሆን ያስችላልም ተብሏል። ምክር ቤቱ ረቂቅ አዋጁን መርምሮ ለተጨማሪ እይታ ለመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ በሙሉ ድምጽ መርቶታል። የሂሳብ ምርመራ አገልግሎት ኮርፖሬሽን እንደገና ለማቋቋም የወጣውን ረቂቅ ደንብ መርምሮም በዋናነት ለመንግስት ወጪ አስተዳደርና ቁጥጥር በተባባሪነት ደግሞ ለገቢ በጀትና ፋይናንስ ቋሚ ኮሚቴ እንዲመለከቱት መርቷል። የአማራ ባንክ አክሲዮን ማህበር የአክሲዮን ሽያጩን እስከ ሚያዝያ 7 2012 ዓ.ም ማራዘሙን አስታወቀም። የአክሲዮን ሽያጩ የተራዘመው የሙስሊሙን ህብረተሰብ ተሳታፊ ለማድረግና ዲያስፖራዎችን ተደራሽ ለማድረግ መሆኑን የባንኩ አደራጅ ኮሚቴ ገልጿል። አባዲ ወይናይ ተጨማሪ አለው። በመስረታ ላይ የሚገኘው የአማራ ባንክ የአክሲዮን ሽያጭ ጀመረው ነሐሴ 11 2011 ዓ.ም ነበር። ታዲያ ባንኩ እስካሁን ድረስ 145000 የአክሲዮን ሽያጭ አከናውኗል። የተከፈለ ካፒታሉም 4 ቢሊዮን ብር ደርሷል። ታዲያ የአማራ ባንክ አክሲዮን ማህበር የአክሲዮን ሽያጩን ለአምስት ሳምንታት ማራዘሙን አስታውቋል። የባንኩ አደራጅ ኮሚቴ በሰጡት ጋዜጣዊ መግለጫ በሁለት ምክንያቶች የአክሲዮን ሽያጩን ማራዘም አስፈለጉን ገልጸዋል። አቶ መላኩ ፈንታ የአደራጅ ኮሚቴ ዋና ሰብሳቢ ናቸው። ለማራዘም ምክንያት የሆነን አንደኛው የሙስሊም ወገኖቻችን በምትሰጧቸው ማብራሪያዎች ምን ያህል ሙስሊሙን ማህበረሰብ በተለይ ከእምነት ጋር በተያያዘው የአማራ ባንክ አኮሞዴት ያደርጋል የሚል ጥያቄ ተደጋጋሚ ነበር። በዚህ ምክንያት
አንዳንድ ወገኖች ግዢ አልገዛንም የሚል ጥያቄ ስለነበረ ነው። ስለዚህ ሙስሊም ወንድሞቻችን ማሳተፍ የተሳትፎ አስፈላጊነት ምንም ለድርድር የሚገባ አይደለም። በባለቤትነት አብረው እነሱም እንዲሳተፉ የሚያስፈልግ በመሆኑ ሁለተኛው ጉዳይ ለማራዘም ምክንያት የሆነን ዲያስፖራ ወንድሞቻችን በትውልድ ኢትዮጵያዊ ሆነው ኦሪጅናቸው የሌላ ሀገር ዜግነት የወሰዱት መሳተፍ አስፈላጊነት ቀደም በገለጽኩት አስፈላጊ በመሆኑ ለማራዘም ተገደናል። በመስራት ላይ የሚገኘው አማራ ባንክ አክሲዮን ማህበር የተፈረመ አክሲዮኑ 5.3 ቢሊዮን ብር ደርሷል። ባንኩ የዲያስፖራውን ማህበረሰብ ለማሳተፍና ያለውን እንቅስቃሴ እያሰፋ መሆኑን ተገልጿል። በደንብ ሁሉም የትውልድ ኢትዮጵያዊ በውጭ ምንዛሬ ነው የሚገዛው አክሲዮኑን። በውጭ ምንዛሬ በሚገዛበት ጊዜ ሊያቅ የሚገባው ነገር በብር ተቀይሮ የሚባል ነገር የለም። የአማራ ባንክ ለማታዊነቱን እንትን ለማድረግ ትልቁ ነገር የውጭ ምንዛሬ በጣም ፍላጎቱ ከፍተኛ ነው የሚሆነው። ከፍተኛ ስራ ሊሰሩ የሚችሉ ማሽነሪስ ከውጭ ነው የሚመጡት። እነዚህን ለማምጣት ደግሞ የውጭ ምንዛሬ በጣም አስፈላጊ ነው የሚሆነው። ስለዚህ እነዚህን ሁሉ እድሎች ስናይ ይህንን እንትን ማስፋቱ ቀኑን ማራዘሙ በተወሰነ ደረጃ ተገቢ ነው ብለን አምነናል። አሁን በስራ ላይ የሚገኙ 16 የግል ባንኮች ይገኛሉ። በርካታ የግል ባንኮችም በመስራት ላይ ናቸው። የአማራ ባንክ ወደ ስራ ሲገባ የሚጠበቅበትን ሀገራዊ ኃላፊነትና የኢኮኖሚ ተሳትፎን ለማሳደግ ይሰራል ብለዋል አቶ መላኩ። ብዙ ጊዜ የተለመደው በባንክ ሰርቪስ ኢኮኖሚ ወይም ኮንሳምፕሽን ወዳለበት ከሚሄድ አገልግሎት ኢኮኖሚ ወይም ኮንሳምፕሽን የሚፈጥር ኢንቨስትመንት ላይ ያተኩራል ብለን እናስባለን። ስለዚህ ይሄ በሀገሪቱ ኢኮኖሚ ላይ የሚጫወተው ሚና በፎሪን ከረንሲ ጀነሬሽኑ፣ በታክስ እንትኑ፣ በኢምፕሎይመንት ጀነሬሽኑ በመሳሰሉት ላይ ትልቅ ኮንትሪቢሽን ይኖረዋል ብለን እናምናለን። እስከ መያዝያ 7 ድረስ የሚቆየው የባንኩ የአክሲዮን ሽያጭ ያለውን አቅም የበለጠ ለማጠናከር እንደሚያግዘው ተገልጿል። አክሲዮን መግዛት የሚፈልጉ ሰዎችም በባንኩ ድረገጽ አማካኝነት መረጃዎችን ሊያገኙ ይችላሉ ተብሏል። በጅማ ከተማ ከ300 ሚሊዮን ብር በላይ ወጪ በሆነ የተገነባው የጅማ ግቤ ዱቄት ፋብሪካ ስራ ጀመረ። ፋብሪካው ተገንብቶ ስራ በመጀመሩ መደሰታቸውን ደግሞ የጅማ ከተማ ነዋሪዎች ተናግረዋል። ዘገባው የጅማ ዞን የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ነው። ወይንሸት ደጀኔ እንደሚከተሉት ታቀርበዋለች። የጅማ ግቤ ዱቄት ፋብሪካ በቀን ከ620 ኩንታል በላይ ዱቄት የሚያመርት ነው። ተገንብቶ ስራ መጀመሩ ለከተማው ነዋሪዎች የስራ እድል የሚፈጠርና ለጅማ ከተማና ለጅማ ዞን ነዋሪዎች የዱቄት አቅርቦት ችግር እንደሚፈታ ነው የጅማ ከንቲባ አቶ መኪዩ መሐመድ በፋብሪካው ስራ ማስጀመር ስነ ስርዓት ላይ ገለጹት። የጅማ ከተማ ህዝብ የረጅም ጊዜ ጥያቄ የነበረውን በከተማው የፋብሪካ አለመኖር ጥያቄን ለመመለስ የከተማው ማስተዳደር ከባለድርሻ አካላት ጋር በመሆን እየሰራ ባለው ስራ አበረታች ውጤት መሆኑ ነው። ይህ ፋብሪካ እዚህ ጅማ ውስጥ መከፈቱ ማህበረሰባችንን በስራ እድል ፈጠራ ተጠቃሚ ያደርጋል። ፋብሪካው ለ40 ሰዎች ቋሚና ለ160 ሰዎች ጊዜያዊ የስራ እድልን ፈጥሯል። የስራ እድል የተፈጠረላቸው ወጣቶችም ፋብሪካው በአካባቢያቸው መከፈቱ ራሳቸውንና ቤተሰቦቻቸውን ለመርዳት ጥሩ እድል እንደፈጠረላቸውም ተናግሯል። ከሌሎች ዱቄት ፋብሪካ ከዚህ ቀደም ከሰራዎቹ ዱቄት ፋብሪካ ውጪ ይሄኛው ለእኔ ልዩ ነው። እዚህ ከዚህ በፊት የምሰራው እንኳን ሳን ተማሪ ነበርኩኝ። እንደተመረኩኝ አውቶሞቲቭ ኦፕሬሽን ሰርቪስ ማለት ነው እንደተመረኩኝ ነው ወደዚህ ድል የገባሁት። ለፋብሪካው ግንባታ 300 ሚሊዮን ብር በላይ ወጪ ተደርጓል። ለወደፊት ከአካባቢው አርሶ አደር ጋር በመተሳሰር ለፋብሪካው ግብዓት የሚሆኑ ምርቶችን ለመረከብ እየሰሩ መሆኑን ነው የጅማ ግቤ ዱቄት ፋብሪካ ባለቤት የሆኑት አቶ ታምራት ተሪሳ የገለጹት። ከጅማ ዞን አስተዳደር ጋር ከከተማው አስተዳደር ጋር መንግስትም የሚያቀርባቸው ጥሬ እቃዎች አሉ። በጥሬው የምሰጡ ስንዶች አሉ። እሱን ለሌላ ከተማ የምሰጠውን ወደዚህ አምጥተን ለህብረተሰቡ ተደራሽ ለማድረግ አስበናል። ቀጣይ ደግሞ ከአርሶ አደሩ ጋር ተሳስሮ አስተሳስረን በእርሻ በዘመናዊና በተመረጠ ምርት አካባቢው በሚፈቅደው ለስንዴ በሚፈቅደው አካባቢ ላይ ከግብርና ጋር ለመስራት ያው እየተነጋገርን ነው። የዱቄት ፋብሪካውን አይነት መሰል ፋብሪካዎች በከተማዋ መስፋፋት እንዳለባቸውም ነው የከተማዋ ነዋሪዎች የገለጹት። ይሄ ፋብሪካ በእኛ ቀበሌ ውስጥ በመገኘቱ የተሰማኝ ደስታ በጣም ከፍ ያለ ነው። ምክንያቱም እቺ ቦታ ምን እንደምትመስልና እንዴት እንደነበረች ሁሉ ስለማቅ ባለ ሀብቶች ወደ ጅማ እየመጡ ጅማን ቢያለሙ
መንግስትም ወደዚህ ትኩረት ያደርግልን። የጀማ ኪቤ ዱቄት ፋብሪካ በ6000 ካሬ ሜትር ላይ ያረፈ ነው። ዘመናዊ ማሽኖች ያዘ እንዲሁም ያካባቢ አየር ንብረት ብክለት ላይ ያለው ተጽዕኖ ዝቅተኛ ነው ሲል የዘገበው የጀማ ዞን መንግስት ኮሙኒኬሽን ጉዳዩ ጽፈት ቤት ነው። ዛሬ በሁሉም ንግድ ባንኮች አንድ አሜሪካን ዶላር በ32 ብር ከ39 ሳንቲም እየተገዛ በ33 ብር ከ04 ሳንቲም በመሸጥ ላይ ነው የሚገኘው። ብሔራዊ ባንክ አንዱን ግራም ባለ 4 ካራት ወርቅ በ1835 ብር ከ69 ሳንቲም በመግዛት ላይ ይገኛል። ተጨማሪውን አብረን እንከታተል። ተመልካቾች ለሰዓቱ የነበረን የቢዝነስ ዘገባ በዚህ ተጠናቋል። ተመስገን መረጃዎችን ጀርሽ ሁናቸው አመሰግናለሁ።